ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን በፕሌሊስት ዙሪያ ማለት ነው። አብዛኛው ዩቲዩበሮች የማይጠቀሙት ሴቲንግ በፕሌሊስት አለ። እነዛ ሴቲንጎች ለእናንተ ለማስተዋወቅ ነው የመጣ ነው። ፕሌሊስት እንዴት ክሬት ይደረጋል? ፕሌሊስት እንዴት ይሰራል? ሚል እኛ ጋር እዚህ ጋር አካተትንም። እኛ ዋና ዋና ቅልፖቹን ልናሳያችሁን የመጣን። በርከት ያሉ ኢትዮጵያኖች ካሁን በፊት የሰሩት አለ። ፕሌሊስት እንዴት ክሬት ይደረጋል ሚል ያን ማየት ትችላላችሁ። በጣም ይቅርታ ጀማሪዎች ካላችሁ። እኛ ግን ፎከስ የምናደርገው ምንድን ነው? በጣም በጣም ጠቃሚ ነገሮችን ሴቲንጎች አሉ። እነሱን ለመዳሰስ እንሞክራለን ማለት ነው እና ፕሌሊስት በጣም ጠቃሚ ነገር ነው። ወደ 5 የሚሆኑ ሴቲንጎች ይዤላችሁ መጥቻለሁ። የምታውቁት ይኖራል፣ አዲስ ነገርም ይኖራል። እስከ መጨረሻ ተከታተሉኝ። እያንዳንዱ እያብራራሁላችሁ እሄዳለሁ ማለት ነው እና በመጀመሪያ የምናየው ምንድን ነው? ልክ ፕሌሊስት ስንከፍተው የራሳችን ወይም የሶ ስናየው ታምኔል አለው። ያ ታምኔል ከየት ነው የሚያመጣው? ፊት ለፊት ያለችው ታምኔል ከየት ነው የሚያመጣት የሚለው የመጀመሪያ እሷ እናያለን ማለት ነው። እንደምታዩት እዚህ ጋር መቀያየር ትችላላችሁ። የፕሌሊስት የምናየው ታምኔሉን መቀያየር እንችላለን። ከሌላው ቪዲዮ አንድ ቪዲዮ የተሻለ ጥሩ ቻናላችን ወይም የዛች የሚወስደው ነው። ፕሌሊስት ለምሳሌ እኛ ጋር አድሰንስ፣ ሞኒታይዝ፣ ቅርብ ቀን የተለቀቁ እና የሆነ ሴት አፖች ይላል አይደል? ለምሳሌ እዚህ ጋር ሞኒታይዜሽን ፎርም አሞላል ምትላለች አይደል? እሷ ልቀይራት ነች። እሷ ፕሌሊስት እሷ ለመቀየር ምንድን ነው የማደርገው? እዚህ ጋር ከተዘረዘሩት በርከት ያሉት አንዱን መርጣለሁ ማለት ነው። ለምሳሌ አንዷን ስመርጣት እዚህ ጋር ምንድን ነው በዩቱብ ተስፋ ለምትቆርጡ የምትለው እሷ ታምኔል ትሆንልኝ። እዳር በጎን ላይ እዚህ ሄዳችሁ ክሊክ ታደርጉታላችሁ። ሶስት ነጠብጣብ የምትመስላለች ማለት ነው። እሷን ክሊክ ካደረጋችሁ በኋላ ወደ ታች ትወርዳላችሁ። ታች ትወርዱ ምን አለ ሴት አስ ፕሌሊስት ታምኔል ምትላለች። እሷን ክሊክ ታደርጓታላችሁ ማለት ነው። እንግዲህ የዚች ታምኔል የዚችኛዋ ታምኔል ለፕሌሊስት ታምኔል ይሁንልኝ እያልኩ ነው ማለት ነው። ቀጥታ አውቶማቲክ ይቀየራል። እንደምታዩት እዚህ ጋ ሞኒታይዜሽን ፎርም አሞላል ምትል በምን ተቀየረች እዩት። በዩቱብ ተስፋ ለምትቆርጡ ልክ እጄ እዛ ጋ እንትናችን ፕሌሊስት የምናይበት ሆም ቪዲዮ ፕሌሊስት የሚላል አይደለ? እዚህ ጋ ስንመጣ ፕሌሊስት የምትለው ቁልፍ ስንከፍታት እሷ በተኗ ማለቴ ነው ምንድን ነው የሚመጣ? የድሮ የነበረ አሁን ይቀየራል ማለት ነው። ይህ እዚህ ጋ ምልክት ያደረግኩበት በዩቱብ ተስፋ ለምትቆርጡ ምትል ተቀየረች ማለቴ ነው እና እዚህ ጋ መቀየር እንደ ፍላጎታችሁ መቀየር ትችላላችሁ። ግን ታምኔሉም ይሆን 50 ቪዲዮ ካላችሁ የ50 ቪዲዮ ጥሩ ታምኔል ያላት ለዚችኛዋ ታምኔል ለ50ዎቹ የምትወክል ቪዲዮ ሂዳችሁ ታምኔል ታረጓታላችሁ ማለት ነው እና ይህን ይመስላል። ልክ ቪዲዮ ሰርተን ስንጨርስ ፕሌሊስት እንመርጣለን። ለምሳሌ አንዱ ፕሌሊስት ምንድን ነው? የአንዱ ምን ሊሆን ይችላል? የፈረንጅ ምግብ ሊሆን ይችላል፣ የአበሻ ምግብ ሊሆን ይችላል። የፈረንጅ ምግብ ከሰራ የፈረንጅ ምግብ ከሚለው ፕሌሊስት ይገባል። የአበሻ ምግብ ሚል ከሰራ ደግሞ የአበሻ ማስገባት አለበት እና ልክ ስንጭ ነው ወደ ታች ነው የሚወርደው፣ ወደ ታች ነው የሚወርደው እና ሁሌ የጫን ነው ፕሌሊስት እንዴት አድርገን ወደ ላይ እናመጣዋለን? እንዴት አድርገን ሁሌ በጫን ቁጥር ወደ ላይ ራሱ ይገባል፣ አውቶማቲክ ይላል። እዩት፣ የኛ ጋር 29 30 31 32 33 እያለ ነው የሚሄደው። ዛሬ 227 ከጫንኩኝ 227ኛ ራሱ አውቶማቲክ ቶፕ እንዲሆን፣ ካለዚያ ወደ ስር ከገባ የሚያየው ሰው የለም። ሰው ቅድሚያ የሚሄደው ፕሌሊስት ላይ አናት ላይ ያለችው ነው የሚያያት እና ሁሌ አዳዲስ ቪዲዮ የምትሰሩት ወደ ላይ መውጣት አለበት፣ አውቶማቲክ ማለት ነው። ልክ ፕሌሊስት አሁንም እንገባለን። ለምሳሌ የችኛዋ አንዷን የፕሌሊስት ፎልደር እከፍታታለሁ ማለት ነው። አንዷ እኔ 6 ፕሌሊስት አለኝ። ለምሳሌ እያንዳንዱ ነው ግን የምታስተካክሉት። ለምሳሌ የአድሰንስ ከፈትኩኝ። የአድሰንስ ፕሌሊስት ከፍቼ ምልክት ያደረግኩባት ሶስት ነጠብጣዋ ላይ ክሊክ አደርጋለሁ። ከዛ በኋላ ምን አደርጋለሁ? ፕሌሊስት ሴቲንግ ምትል እሷን ክሊክ አደርጋለሁ። ሶስት ነጠብጣዋ ላይ ክሊክ ካደረግኩኝ በኋላ ፕሌሊስት ሴቲንግ የምትለው እሷን ክሊክ አደርጋለሁ። ከዛ እዩት፣ እዚህ ጋር እነዚህ ጠቆር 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 ያሉ ናቸው ሶስቶቹ። እነሱን ኦን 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 እናደርጋቸዋለን። ሰማያዊ ቀለም ይመጣል። ከዛ ደን ምንድን ነው የሚለው አድ ኒው ቪዲዮስ ቱ ቶፕ ኦፍ ፕሌሊስት።
የጫንከው ቪዲዮ አውቶማቲክ ወደ ላይ እንዲያወጣልኝ ማለት ነው። ካለዚያ ወደ ታች ነው የሚያመጣውና እያንዳንዱ የፕሌሊስታችሁን አቃፊ የገባችሁ አራት ካላችሁ አራት ጊዜ እንደዚህ ታረጉታላችሁ ለእያንዳንዱ ማለት ነው። ስጨርሱ ደን ማለት ነው። በቃ ከእንግዲህ ፕሌሊስት ምንድን ነው? ልክስ ስታስገቡት አውቶማቲክ ራሱ ወደ ላይ ያወጣዋል ማለት ነው። ሁለተኛ አማራጭ ምን አለ መሰላችሁ? ይሄኛው አውቶማቲክ በጫን ቁጥር ነው። ለምሳሌ ያልታያላችሁ ቪዲዮ መሃል ካለ እንደዚህ አድርጋችሁ ሶስት መስመሮች አሉ አይደል? ወደ ጎን ሁለት ሶስት መስመሮች ያሉት እነሱ ትይዙና በጣታችሁ ወደ ላይ ወደ ታች ማድረግ ትችላላችሁ። እሷን መጉተት ትችላላችሁ። መሃል የነበር ወደ ላይ ማውጣት፣ ላይ የነበር ወደ ታች ማውጣት። ይሄኛው ማኑዋል ይባላል፣ ያኛው አውቶማቲክ ነው በጫን ቁጥር ወደ ላይ የሚያወጣው። ይሄ ግን ምንድነው? እየጎተትኩት ነው ወደ ላይ አወጣዋለሁ። ብፈልግ ሁለተኛ አድርጓለሁ፣ ብፈልግ ሶስተኛ አድርጓለሁ። እስር ያለ አምጥቼ መሃል አድርጓለሁ። እንዲታይልኝ የምፈልገው ምንድነው? እንደዚህ አድርጋለሁ። በሶስተኛ ደግሞ ምናያለን? ኮላብሬት ማለት ነው። ምንድነው ኮላብሬት ማለት? ምንድነው ተጋግዞ መስራት። ይህ ምንድነው ኮላብሬት? የኛ ፕሌሊስት ለሌላ ሰው መስጠት ማለት ነው። የኛ ፕሌሊስት ለሌላ ሰው መስጠት። እችኛዋ ሶስት ነጠብጣዋ ላይ ክሊክ እናደርጋለን። ክሊክ ካደረግን በኋላ እዚህ ጋር ወደ ታች ትወርድና ኮላብሬት ምትላለች። እሷን አንዴ ክሊክ ታደርጓታላችሁ። ኮላብሬት ምትለው ምልክት ያደረግኩባት ልክ እሷን ስከፍታት እችኛዋ ትመጣለች። እችኛዋ ዲያሎግ ቦክስ ትመጣለች። ኦን አደርጋታለሁ። ልክ ኦን ሳደርጋት ከዛ እንደምታዩት ይዘረግፍልኛል። ከዛ ምንድን ነው የማደርገው? እዚህ ጋ ኮላብሬት የሆነ ዜሮ ሰው ከኔ ጋ አብሮ የሚሰራ በፕሌሊስት ሰው የለኝም እኔ ማለት ነው። እና ተቆራኝቶ ከኔ ጋ የሚሰራ አንድ ኮላብሬት አደርጋለሁ። ምንድን ነው የማደርገው? ኮፒ አደርጋታለሁ። እችኛዋ ኮላብሬት የምትለውን እንትኗ ሊንኳን ኮፒ አደርጋታለሁ። ከዛ ደን እላለሁ። እችን ኮፒ ያደረግኳት ምንድን ነው የማደርገው? በተለያየ ሚዲያ ለተለያየ ሰው እልካለሁ። በፌስቡክ፣ ኢሞ፣ ዋትስአፕ በፈለጋችሁ ትልኩለታላችሁ ማለት ነው። ከላከ ሰውየው አውቶማቲክ ይከፍታታል። ለምሳሌ እኔ ኮፒ ብያታለሁ። ኮምፒውተር ለዚህ ጋር ፔስት አድርጌ ልክፈታት እና ላሳያችሁ። እናንተ በተለያየ ሚዲያ ላኩላቸው። ኮላብሬት የእናንተ ፕሌሊስት ለእነሱ እየሰጣችኋቸው ነው ማለት ነው። ከዛ ምንድን ነው የሚሆን? ወደ እነሱ ዩቱብ ውስጥ ይገባል ማለት ነው። አሁን ለምሳሌ እኔ ላሳያችሁ፣ ኮፒ አድርጌ መጥቻለሁ። ፔስት ላርገው። ልክ ፔስት ስለው እዩት፣ ፔስት ብየዋለሁ። ይህ ሌላ ቻናል ነው። ይሄ ያኛው የኔ ቻናል ነው። ይህ ሌላ ቻናል ነው። እንደምታዩት ሎጎ ቢጫ ነው አናት ላይ ያለ። ከዛ ኮንቲኒ ለዋለሁ ኮንቲኒ የምትለው እሷን ክሊክ አደርጋታለሁ አንዴ። ከዛ በኋላ የሰውየው ፕሌሊስት ወደ እኔ ገባ ማለት ነው። የሰውየው ፕሌሊስት ወደ እኔ ገባ። እንግዲህ እዛ በተጫነ ቁጥር ወደ ፕሌሊስት በገባ ቁጥር ወደዛኛው ሰውዬ ይገባል ማለት ነው። እና ምናረጋግጠው ስንት ሰው ገባ ለሚለው ልክ ተመሳሳይ ኮላብሬት የምትለው የቅድሟን ነካና ስንት ሰው ነው ኮላብሬት ከኔ ጋር ያለው? አንድ ነው። እንግዲህ ኮላብሬት በፌስቡክ ለብዙ ሰው ከላካችሁ እዚህ ጋር እንዳለ ፕሮፋይላቸው እዚህ ጋር እየመጣ ይገባል ማለት ነው። ደን እለዋለን። 10 ከሆነ 10 ኮላብሬት ይመጣል። ሊሚት የለውም፣ ዝም ብሎ ነው። ስንት ሰው የእናንተ ፕሌሊስት በሰው ቻናል እንደተጫነ የሚያሳይ ነው። ጥሩ ነው። ኮላብሬት ምን ማለት ነው? የእነሱ ገብተው ቻናል ሲከፍቱ የእናንተ ፕሌሊስት ያገኙታል ማለት ነው። ሌላ እንደ አማራጭ ምን አለ? እንደ ኮላብሬት ማለት ነው። ኮላብሬት አይደለም ስራው፣ ግን እንደ ኮላብሬት ነው። የሰው ፕሌሊስት ከከፈትን በኋላ እዳር ምልክት ያደረጉባት የመደመር ምልክት ያለች እሷን ክሊክ ካደረግናት አንዴ ወዴት ይገባል? ወደኛ ቻናል ምን ይገባል? ፕሌሊስት ይገባል። ግን ኮላብሬት አይደለም። እኛ ጋር የሚያሳየን የሰውየው ፕሮፋይል ወደኛ አይገባም፣ ስራው ግን ተመሳሳይ ነው። እርማት ትሆናለች። እርማት ከሆነች ወዴት ነው? ገብቷል እኔ ጋ ማለት ነው። እኔ ጋ ቻናል ፕሌሊስቱ ገብቷል ማለት ነው። እስኪ ላሳያችሁ። ፕሌሊስት እዚህ ጋር ልክፈተው። እዩት፣ እዚህ ጋር መጥቶ ሴቭ ፕሌሊስት ብሏል። እንግዲህ እዛችኛ የመደመር ምልክቷን ክሊክ በማድረግ እዚህ ጋር እናስገባለን። ለባለ ቻናሉ ግን የኮላብሬት እንትን እዚህ ጋር ለምሳሌ ኢትዮ ጀኔራል ገብቷል ብሎ አይነግረውም። ለምን? ሊንኩ አላከልኝም፣ እኔ እሱ አይደለሁም። እንደገና ለማስወጣት ከፈለኩኝ ምን አደርገዋለሁ? ኦኬ፣ ተመልሼ መጣና ምልክት ያደረግኩባት
ርማት ምልክት ነበረሽ ቀድም አሁን ክሊክ ካደረኳት ወደ መደመር ትመጣለሽ መደመር ከመጣሽ ምንድነው ፕሌሊስቱ ምን ሆኗል ማለት ነው ወጥቷል ማለት ነው ወጥቷል ማለት ነው እንደዚህ ያደረግን ምን ማድረግ እንችላለን የምንፈልገው የምናቀው ሰው ወደ ራሳችን ፕሌሊስት ማስገባት እንችላለን ግን ይህ ኮላብሬት አይደለም ማለት ነው በስተመጨረሻ ምናየው ምንድነው እንዴት አድርገን የተለያዩ ቪዲዮዎች ወደኛ ቻናል እናስገባለን ሚል እናያለን ማለት ነው ወደኛ ፕሌሊስት ማለት ነው ሶስት ነጠብጣባ ምልክት ያደረኩባት ክሊክ አደረጋችሁ በኋላ አድ ቪዲዮ ሚለው ክሊክ እናደርጋለን ከዛ ሶስት አማራጮች ይሰጠናል ቪዲዮ ሰርች URL your YouTube videos ይላል ሶስቱን አንዳንድ ኤግዛምፕል አሳያችኋለሁ ከዛ በኋላ መታቆት ይኖራል ሌሎቹ ማታቆት ልትኖር ስለምችሉ ከሶስቱ ራሳችሁ መጠቀም ትችሉበት መንገድ ራሳችሁ ተወስናላችሁ ማለት ነው ቪዲዮ ሰርች የሚለው ምንድነው ታይትል ሰጣለሁ ታይትል ሰጥቼ ሰርች አደርጋለሁ ለምሳሌ እኔ እዚህ ጋር ጥብስ ብዬ ልጻፍ ከዛ በኋላ ሰርች አደርጋለሁ ሰርች ካደረኩኝ በኋላ ምንድነው ብዙ በጥብስ የተሰሩ ይመጣሉ ከዛ በኋላ ከዚህ ውስጥ እኔ ምሰራው ካለ ምንድነው ቻናላችሁ ያሳድጋል ገቢው ወይም ቪው ወደ ሰው ይሄድ እንጂ ጥሩ ነገር ከእናንተ ጋር ከተጫነ ልክ ይሄን ካየ በኋላ ደግሞ ምንድነው ሌላ ደግሞ የእናንተ ቀጥሎ ያያል ማለት ነው አሁን ለምሳሌ እዚህ ጋር ጥብስ ብያለሁ ሰርች አድርጌ አስገብቻለሁ ለምሳሌ እኔ ምግብ ነው ምሰራው ልበል እዩት አናት ላይ ያለች የዚች ልጅ ሲያዩ ፕሌሊስት ነው ያለው ቀጥሎ ደግሞ ማን ይመጣል የኔ ይመጣል ያዩልኛል እና አንዳንዴ ከኛ ሲነር የሆኑ ጥሩ የሚሰሩ ልምድ ያላቸው እዚህ ጋር ካስገባናቸው ፕሌሊስት ካስገባናቸው ቀጥሎ ያለው የኛም ይታይልናል ማለት ነው ሌላ URL ሚል ምንድነው በጣም ጥሩ የሆነ ያየ ነው ከኛ ቻናል ጋር የሚሄድ የቻናሉ ሊንክ ፔስት እናደርጋለን ለምሳሌ እዚህ ጋር እንኳን ለብራንት ሳይ አድረሳችሁ ይላል ዝም ብዬ ነው ፒክ አድርጌ ካንዱን የወሰድኩት ከዛ በኋላ ይሄ ምንድነው ለምሳሌ ነው ምለው እየሰራሁ ነው የኔ ነገር ከዛ በኋላ ምንድነው አስገብቻለሁ ሴቭ አድርጓለሁ ማለት ነው ልክ ሴቭ ስለው ይመጣና እዚህ ጋር እንኳን ለብራንት ሳይ አድረሳችሁ ይላል ማለት ነው አሁን እቺ ማንንም ይለው ትንሳኤ ቱብ ይላል እኔ ጋር ገባ አሁን ለምሳሌ እሷ ጥሩ ነገር ከሰራችሁ ካለ ፕሌሊስት ካስገባዋት የእሷን ካዩ በኋላ የእኔ ደግሞ ጥሩ ነገር ከሰራውኝ አንድ ፕሌሊስት ስላለ የመታየት እድሉ ትልቅ ነው ማለት ነው በስተ መጨረሻ ምንድን ነው ዩር ዩቱብስ ቪዲዮ ይላል ይህ የራሳችን የሰራ ነው ቪዲዮ ነው እሱን ክሊክ በማድረግ አናት ላይ ማለቴ ነው አናት ላይ እሷን ክሊክ በማድረግ ምንድን ነው የኔ ቪዲዮ የሰራኋቸው ጠቅላላ ይመጡልኛል ለምሳሌ እዚህ ጋር ያየሁኝ ካታጎሪ አወጣለሁ ይህ ወደዚህ ላርገው ይህ ወደዚህኛው ፕሌሊስት ብዬ መመደብ እችላለሁ ማለት ነው ፕሊዝ እናንተ ፕሌሊስት አስራችሁ ለሰዓት መጫወቻ ለምናምን ከሆነ እንጂ ሌላ ጥቅም ያለው አይመስላችሁም አይ ዶንት ኖ ከዛ በኋላ ያለው ሰዓታችሁ 4000 ከመላችሁ በኋላ እንደነዚህና ያልተቀስኳችሁ በርከት ያለ ዩቲዩብ ላይ ዌብሳይቱ ገብታችሁ በጣም ታገኙታላችሁ ማለት ነው በጣም ጥቅም ብዙ ነገር አለ እኔ ትንሽ ነው ነካነካ ያደረኩላችሁ ማለት ነውና ፕሌሊስት በጣም ጠቃሚ ነገር ነው የዛሬን ይመስላል ታውን እንዳያችሁት ይመስላል እንደወደዳችሁት ተስፋ እናደርጋለን ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ። በቀጣይ በሌላ ፕሮግራም እስክንገናኝ ባባይ።